ስሜ ሳራ መሐመድ ይባላል። ሙያዬ ፋሽን ዲዛይነር ነኝ። የኔክስ ፋሽን ዲዛይን ኮሌጅ ባለቤት ነኝ። እንደዚሁም ለሳራ ጋርመንት እንደዚሁም ደግሞ ከቴሌ ጋር በመንሰራው ስራ የቴሌ የኔክስ ቴሌ ማስተር ኤጀንት ነን። በቴሌ ብር በተመለከተና እንደዚሁም ደግሞ አየር ሰዓት በማከፋፈል ለብዙ ሰዎች የስራ እድል ፈጠራ በመፍጠር ማለት ነው። ካዌ ጆይን ያደረኩት የዛሬ 9 አመት አካባቢ ነው። አላማው በጣም ደስ የሚል ሴቶችን የሚደግፍ ነው። ያለንን ክፍተት እየተመለከተ ስልጠና ማዘጋጀት፣ ኤክስፖርት ላይ እንድንገባ ማደራጀት እና በጣም ብዙ ነገር ነው የሚያደርግልን ያለው እና ካዌ በዚህኛው በካዌ ላይ ያው ቦርድ ሜምበር ነኝ። ቴክስታይሉ ደረጃ ለኔ ለተማሪዎቼ እንደዚሁም ደግሞ ለሰራተኞቼ ስልጠና ፕሮቫይድ በማድረግ ሌላም ሀገር ላይ ኤክስፖርት እንዲያደርጉ በማድረግ ተማሪዎቼ ራሱ ይደግፍልኛል። የነበረኝ ልምድ ልውውጥ በጣም ቆንጆ ነው። የሁሉም ውስጥ ያለው ነገር የሚፈስና ምግብ የሚሆን ነገር ነው ያገኘሁት። ሌላኛው ደግሞ ቻሌንጁ የጨረታን በተመለከተ ወይ መንግስት ጨረታን በተመለከተ ያለው ቻሌንጅ ምንድነው ለሚለው ትልቁ ስራ የሚሰራው መንግስት ነው። ጨረታ የሚያወጣው መንግስት ነው። በቢሊየን የሚያንቀሳቅሰው መንግስት ነው። እዚሁ ሴቶች የሉ። ስለዚህ ሴቶች ለምን አይኖሩም ነው። ስለዚህ ፓወር ይሰጠን ነው፣ አቅሙ ይሰጠን፣ ድሉ ይመቻችልን እና እንደዚሁ ደግሞ ህግ ይቀረጽ ሴቶች ህግ ወጥቶ የሚበረታቱበት እና ወደፊት የሚራመዱበት አይነት ነገር ይቀመጥ ነው እየተወያየን ያለ ነው። እና ለእኔ በጣም ደስ ብሎኛል። ድምፅ ሆኖልህ የሚጮህልህ አካል ማግኘት ማለት መታደል ነው። በእኔ ጊዜ በጣም ብዙ ጨረታዎችን ተሳትፊ ያውቃለሁ። ብዙ ያልተሳኩ ጨረታዎች አሉ፣ ጥቂት የተሳኩ ጨረታዎች አሉ። ለምን የሚባለው ነገር ላይ ስንመጣ የወንዶች የበላይነት እና በጣም የብዙ ባለጡንቻዎች መደራጀት ሴቶችን እየተፈጠጠ ስለሆነ ይሄ ነገር እንዳይኖር ከኬንያ እና ከሌሎች ሀገር ላይ ባለው ተሞክሮ ቢያንስ 30%ቱን የፐብሊክ ሪክሩትመንትን ለሴቶች እንዲሰጥ በሚል ነው እንግዲህ ድምፅ መሆን የፈለግ ነው። አሁን ባለውበት ላይ ስኬታማ ነኝ ለማለት አዎ፣ የተነሳውበትን ስለማረሳ ስታርታፕን ሳየው በጣም ትንሽ ነበረ። አሁን ግን የደረስኩበት ቦታ ደግሞ ትልቅ ስለሆነ ከዚህም በኋላ ደግሞ ወደ ትልቅ ደረጃ ስለሆነ የሚሄደው ስኬታማ ወደሚለው ነጥብ ስናስቀምጠው በጣም ነኝ። እግዚአብሔርን አመሰግነዋለሁ። በኢትዮጵያ የቢዝነስ ቻሌንጅ፣ በኢትዮጵያ የሴት ነጋዴዎች ቻሌንጅ አልፈ 16 ዓመት በንግድ ውስጥ መቆየትና ለሌሎች ለብዙዎች እንጀራ መሆን ይሄ መታደል ከእድለኝነትም እቆጥረዋለሁ። እና ለሌሎች መንገድ ሆነ ለሌሎች ምክንያት ሆነ ለሀገር ስም ገጽታ መገንባት ምክንያት ሆነ ሎካሊም ኢንተርናሽናሊም ነው እንግዲህ የኛ የኮሌጃችን እንደዚሁም የጋርመንቱ አዋርድ ያለው። ይህን ራሱ ማግኘት ለእኔ መታደል ስለሆነ ኦፍኮርስ ሰክሰስፉል ነኝ። እኔ አሁን መልእክት የማስተላለፍ እንፈልገው እንግዲህ ያሉት የሴት ሚኒስትሮች በጣም ብዙ ናቸው። እነዚህ ሴት ሚኒስትሮች ታሪክ ቀይረው መውረድ አለባቸው፣ የሚወርዱም ከሆነ የሚቀጥሉም ከሆነ። ታሪክ ግን መቀየር የሚቻለው ዛሬ ስልጣን ላይ ባለን ጊዜ ነው። ምክንያቱም ስልጣን ነገ የኛ አይደለም፣ ጤንነት የኛ አይደለም። ነገ ስለመኖራችን ምንም ነገር ጋራንቲ የለንም። ስለዚህ ለሴቶች እህቶቼ ስልጣን ላይ ላሉት ወይም ህግ ውስጥ ወይ ደግሞ ፓርላማ ውስጥ ላሉት ህግ እንደገና ተቀልብሶ ህግ እንደገና ታይቶ 1% እድል ፋንታ የሌላትን ሴት አትሊስት 10% እድል ፋንታ መስጠት ዛሬ የባለ ታሪኮች ወይ ደግሞ የባለ ስልጣኖቹ ድርሻ ነው ብዬ አስባለሁ። ስለዚህ ዛሬ በምትኖርበት ሰዓት ታሪክ እንድትቀይሩ ሴቶቹን አደራላለሁ፣ እንደዚሁም ደግሞ ወንዶቹን።